ሰላም ጤና ስጥልኝ የተከበራችሁ ውድ የቻናሌ ቤተሰቦች በርካታ መረጃዎችን ይዤላችኋለሁ አብራችሁኝ ቆዩ ክብራን አድማጮቼ በመጀመሪያ በጣም የሚያስደስት መረጃ ነው ወደ እናንተ የማደርስላችሁ የመጀመሪያው ወሬ እንግዲህ በእንግሊዝ ሀገር የሚገኘው የብሔራዊ ጦር ሙዚየም በይዞታቸው ስር የሚገኘውን ያጼ ቴዎድሮስን ጸጉር ወደ ኢትዮጵያ ሊመልስ መሆኑን የሙዚየም ኃላፊዎችና በለንደን ያለው የኢትዮጵያ ኤምባሲ ማረጋጋታቸውን የኢፒዮ ጋዜጠኛ ኤልያስ መሰረት በገጹ አረጋግጧል እንግዲህ ጸጉሩን ከአጼ ቴዎድሮስ ራስ ላይ የቆረጠውና ወደ እንግሊዝ የወሰደውን በጀግንነት ራሳቸውን ካጠፉ በኋላ አልጋ ላይ ሆነው ምስላቸውን የሳለው እንግሊዛዊው አርቲስት እንደሆነ ይነገራል በዚህ ዙሪያ እንግዲህ አናገርኳቸው ያለው የኤፒዮ ጋዜጠኛ ኤልያስ መሰረት አናገርኳቸው ያለው የቅርስና ጥበቃ ባለስልጣን ኃላፊው አቶ ዮናስ ደስታ እልል ብለናል ወደፊትም ሌሎች ቅርሶቻችን እንዲመለሱ ይህ ጥሩ ጅማሬ ነው ሲደረግ የነበረውም ከፍተኛ ጥረት ፍሬ እንዲያፈራ ማሳያም ሆኗል ብሏል እንግዲህ በስፋትም እንደሚታወቀው እንግሊዝ እስካሁን ከፍተኛ ቁጥር ያላቸው የኢትዮጵያ ቅርሶችን በሙዚየሞቿ ይዛ የምትገኝ ሲሆን ከነዚህም ውስጥ እንግሊዝ ሀገር በስደት እያለ ያረፈው የአጼ ቴዎድሮስ ልጅ የሉል አለማየሁም አጽም ይገኝበታል ማለት ነው በጣም ደስ የሚል በጣም አስደሳች ዜና ነው እሱን ስናነሳ ዘንዲያ ቴዲ አፍሮ ድምጻዊ ቴዲ አፍሮ አምጡ ቆርጣችሁ ከሽሩባው ላይ ኪዳን እንሰር እንዳንለያይ በሚለው ዘፈኑ አጼ ቴዎድሮስ በሚለው ዘፈኑ ስር ከተጠቀሱ አንዱ ስንኞች ነውና እንግዲህ ድምጻዊ ቴዲ አፍሮም እንኳን ደስ አለ ይህንን ቅርስ ለማስመለስ ጥረት ላደረጉት በሙሉ እንኳን ደስ አላችሁ በጣም ደስ ይላል እናመሰግናለን በርካታ ቅርሶቻችንም እንደዚሁ ወደ ሀገራቸው እንዲመለሱ እንግዲህ ጥረት እንድታደርጉ እንዲመለሱ ምኞታችን ነው ማለት ነው ወደ ሌላው ዜና አልፋለሁ ክብራን አድማጮቼ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኬንያው መሪ ጋር በመሆን በትናንትናው ዕለት ወደ ኤርትራ አስመራ ተጉዘው ማምሻውንም የሶስትዮሽ ውይይት አካሂደው እንዲሁም ኤርትራን የተለያዩ አካባቢዎች ተዘዋውረው መጎብኘታቸውን በማታው የዜና ክፍሌ ተናግሬ ነበረ አሁን ደግሞ ጠቅላይ ሚኒስትር በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ፕሬዝዳንት ኢሳያስ ከፕሬዝዳንት ኢሳያስ ጋር በመሆን ወደ ደቡብ ሱዳን ያቀናሉ ተብሎ ይጠበቃል ደቡብ ሱዳናውያን እንግዲህ ከአየር ማረፊያ እስከ ቤተ መንግስት ባሉ መንገዶች በመገኘት ለመሪዎች አቀባበል እንደሚያደርጉም የሀገሪቱ መንግስት ቃል አቀባይ መግለጻቸውን ለማወቅ ተችሏል ማለት ነው ዛሬ እንግዲህ ከኤርትራው ፕሬዝዳንት ጋር ኢሳያስ አፈወርቂ ጋር በመሆን ወደ ደቡብ ሱዳን የሚጓዙ ይሆናል በዚያስ ምን ምን ኩነቶች አሉ የሚለውን እንግዲህ ተከታታይ ወደ እናንተ አደርሳችኋለሁ ማለት ነው ወደ ሶስተኛው ወሬ ሳልፍ ደግሞ ሶስተኛው ወሬ እጅግ የሚያሳዝንና ልብ የሚነካ ወሬ ነው ክብራን አድማጮቼ እንግዲህ በአሜሪካ ደብዛው ጠፍቶ የነበረው የታክሲ ሹፌር ነበር በርካቶችም በጉዳዩ ላይ ብዙ ሲሉ ነበር የአሜሪካ ፖሊስም ይሄንን ታክሲ ሹፌር ሲያፈላልገው ነበር ኢትዮጵያዊ ነው ሲያፈላልገው ነበር ከአንድ ወር በላይ ጠፍቶ ሲፈለግ የነበረው ታክሲ ሹፌር እንግዲህ ህይወቱ አልፎ መኪና ውስጥ ተገኝቷል ማለት ነው በጣም አሳዛኝ ልብ የሚነካ ዜና ነው እንግዲህ ምን እንደሚባል አላውቅም በጣም የሚያሳዝን ነው ለቤተሰቦቹ እንግዲህ ለወዳጅ ዘመዶቹ መጽናናትን እመኛለሁ ማለት ነው ክብራን አድማጮቼ ወደ ሶስተኛው ወሬ አልፋ ወደ አራተኛው ወሬ አልፋለሁ አራተኛው ወሬ ደግሞ የኢትዮጵያዊው አትሌት ዮሚፍ ቀጀልቻ ድል ቀንቶታል በሂሻም ኤልግሩጅ ለ21 አመታት ተይዞ የነበረውን የቤት ውስጥ የአንድ ማይል የዓለም ሪከርድ ሰባብሮታል ማለት ነው እንግዲህ ውድ ወንድማችን ዮሚፍ ቀጀልቻ እንኳን ደስ አለ ባለህበት ድልህን አጣጥም ለማለት እንወዳለን ማለት ነው ሌላው ኢትዮ ቴሌኮም ይወስደናል የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን ኢትዮ ቴሌኮም ለተለያዩ በዓላት እንኳን አደረሳችሁ መልእክት ይልካል እንኳን አደረሳችሁ መልእክትም በመላክ እንግዲህ የእንኳን አድርሳችሁ መልእክት ሲልክ እናቃለን ሁላችንም በስልኮቻችን ለደንበኞች ሁሉ እንኳን አድርሳችሁ ይላል ነገር ግን በአሁኑ አደዋ የእንኳን አድርሳችሁ መልእክት ለየተኛውም ተጠቃሚ አላከም ይህም በርካታ ጥያቄ አስነስቶ መነጋገሪያ የነበረው ጉዳይ ነው እንዴት ኢትዮ ቴሌኮም ለአደዋ ድል በዓል እንኳን አድርሳችሁ አይልም በርካቶችም ጉዳዩን ከፖለቲካዊ ነገር አንግልም ይታያል እያሉ በርካቶች የራሳቸውን ሐሳብ ሲሰነዝሩ ሲናገሩ ነበር በስተመጨረሻ ግን ኢትዮ ቴሌኮም ይቅርታ ጠይቋል በነበረው የሲስተም ችግር ሊልክ እንዳልቻለም ተናግሯል እንግዲህ ያለው መረጃ ይህንን ይመስላል እሱን በተመለከተ ማለት ነው ሌላው ወደ አሜሪካና ቻይና ይወስደናል
አሜሪካና ቻይና በመርቶቻቸው ላይ የጣሉትን ተጨማሪ ቀረጥ መቀነስ የሚያስችል ስምምነትም ሊፈራረሙ ስለመሆኑ እየተነገረ ነው። ሀገራቱ አንዳቸው በአንዳቸው ምርት ላይ የጣሉትን ተጨማሪ ቀረጥ ለመቀነስ ወይም ለማንሳት መግባባት ላይ ስለመድረሳቸው ዎል ስትሪት ጆርናል ምንጮችን ጠቅሶ መዘገቡን ሰምተናል። በዚህም አሜሪካ 200 ቢሊዮን ዶላር ዋጋ ባላቸው የቻይና ምርቶች ላይ ቻይናም ከ100 ቢሊዮን ዶላር በላይ ዋጋ ባላቸው የአሜሪካ ምርቶች ላይ የጣሩትን ቀረጥ ለመቀነስ ስምምነታቸው ተነግሯል። ይህም ጉዳይ በዓለም ላይ እጅግ አወዛጋቢና አነጋጋሪ እንደነበረ ተዘግቧል ማለት ነው። አነጋጋሪ እንደነበረ ለማወቅ ይችላል ማለት ነው። ክብራን አድማጮቼ እንግዲህ ይህንን መረጃ ያጠናከርኩ ባለሁበት ሰዓት ቀደም እንደነገርኳችሁ የጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወደ ደቡብ ሱዳን ያቀናሉ ብያችሁ ነበር። ወደ ደቡብ ሱዳን አቀንተዋል። አሁንም ሁለቱ መሪዎች በጁባ የአንድ ቀን የሥራ ጉብኝት እንደሚያደርጉም የኤርትራው የማስተዋወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው ጽፈው አሁን ፊለፊቴ እየተመለከትኩ ይገኛል። እንግዲህ በቆይታቸውም ከደቡብ ሱዳኑ ፕሬዝዳንት ሳልቫ ኪር ጋር የሶስትዮሽ ውይይትም ያደርጋሉ ተብሎ ይጠበቃል። ከዚህም ባለፈ በአካባቢውና በጋራ ጉዳይ ላይ በቀጠናዊ ጉዳይ ላይ የሚወያዩ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት ወደ ኤርትራ ማቅናታቸውም ይታወቃል። በቆይታቸውም ከኬንያው ፕሬዝዳንት ኡሁሩ ኬንያታና ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር የሶስትዮሽ ውይይት ማድረጋቸውም እንዲሁ ተጠቅሷል ማለት ነው። ሌላው ደግሞ በአሜሪካዋ አላባዋ በተነሳ አውሎ ንፋስ በትንሹ የ23 ሰዎች ህይወት ማለፉ ተነግሯል። በጣም አሳዛኝ ዜና ነው። ህይወታቸው ካለፈው ሰዎች መካከለም አብዛኞቹ ህፃናት መሆናቸው ደግሞ አደጋውን እጅግ የከፋና ጥቁር ጠባሳ ጥሎ የሚያልፍ ይሆናል ማለት ነው። አደጋውም ሊ ካውንቲ በተባለው ምስራቅ አልባማ መከሰቱ የሀገሪቱ ባለስልጣናትም ጨምረው ገልጸዋል ማለት ነው። ቤቶችን ያፈራረሰውና በአካባቢው የኤሌክትሪክ ኃይል እንዲቆራረጥ ያደረገው የአውሎ ንፋስ አደጋው የነፋስ አድን ስራውን አስቸጋሪ አድርጎት እንደነበረ የሀገሪቱ አደጋ መቆጣጠርና መከላከል ቢሮ አስታውቋል ማለት ነው። ክብራን አድማጮች የዕለቱ ዋና ዋና የማለዳው ዜናዎች ይህንን ይመስላሉ። ከሰዓታት በኋላ በሌላ መረጃ ተመልሼ እመጣለሁ። ነገር ግን የነገርኳችሁ መረጃዎች ለማስታወስ እንግሊዝ ብሔራዊ ቅርሳችንን ልትመልስ ነው። ይህም እንግዲህ አጼ ቴዎድሮስ ራሳቸውን ባጠፉበት ጊዜ በዚያ ጊዜ ከጭንቅላታቸው ላይ ቆርጣ የወሰደችውን ጸጉር የአጼ ቴዎድሮስን ጸጉር በክብር ወደ ሀገሩ ወደ ኢትዮጵያ ሊመለስ መሆኑን እንዲሁ ጋዜጠኛ ኤልያስ መሰረት የኢፒዩ ጋዜጠኛ ዘግቦ ለማየት ችያለሁ። እንዲሁም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በመሆን ወደ ደቡብ ሱዳን ለማቅናታቸውን እንዲሁ ዘግቤላችኋለሁ። በአሜሪካ ጠፍቶ የነበረው የታክሲ ሹፌርም እንዲሁ በብዙ ፍለጋ በኋላ ከአንድ ወር በላይ ሲፈለግ ቆይቶ በመኪና ውስጥ ሞቶ መገኘቱ መራርና አሳዛኝ ዜና ናቸው ብዬ ማሰማቴ፣ እንዲሁም ደግሞ አትሌት ዮሚፍ ቀጀልቻ ድል እንደቀናውና 21 ዓመታት የተያዘ ሪከርድን መበጣጠሱን ዘግቤላችሁ ነበረ። ክቡራን አድማጮች ከሰዓታት በኋላ ምን አዳዲስ ነገር ይኖራል የሚለውን ተከታትዬ ደግሞ ወደ እናንተ አደርሳችኋለሁ። ቀናችሁ የተባረከ ምችት ድልት ያለ